ሰላም እንዴት ናችሁ? በዚህኛው ቪዲዮ ላይ የምናየው ደግሞ ዊንዶው 10 ላይ የግድ ልናውቃቸው የሚገቡ ሴቲንጎች ወይም ደግሞ ሜንቴናንስ ትሪኮችን እናያለን ማለት ነው። ዊንዶው 10ን ስንጠቀም እነዚህን ነገሮች የግድ ማድረግ ይኖርብናል። አሊያ ኮምፒውተራችን ስሎ ሊሆን ይችላል፣ የኤረር ምልክት ሊያሳየን ይችላል። ስለዚህ ምን ናቸው የሚለውን እንይ። የመጀመሪያው here ዲስክ ክሊን አፕ ወይም ደግሞ ዲስክ ክሊን አፕ ማድረግ የኮምፒውተራችንን ዲስክ ክሊን ማድረግ እንዴት ክሊን እናደርጋለን? ቀጥታ ስታርት ላይ እንመጣና ዲስክ ክሊን አፕ ይሄው ዲስክ ክሊን አፕን ክሊክ በምናደርግበት ጊዜ ይመጣላችኋል ፓርቲሽኑ ሲዲኢ ክሊን ማድረግ የምትፈልጉትን እዚህ ጋር ትመርጣላችሁ። ለምሳሌ ዲን ብመርጥ እዚህ ጋር ኦኬ ብለው ያመጣልኛል። ዲ ላይ ብዙ ፋይል ስለሌለኝ ዜሮ ነው ያመጣልኝ። ነገር ግን እዚህ ጋር የእናንተን ብትመርጡት የተለያዩ ጃንክ ፋይሎችን እዚህ ጋር ሊያመጣላችሁ ይችላል። ስለዚህ እሱን ክሊን አፕ ሲስተም ፋይል ማለት ኦር ፎር ኤግዛምፕል የኔን ሲን ብመርጠው የተወሰነ ነገር ይኖረዋል። ዲስክ ክሊን አፕ ይሄው እዚህ ጋር ሲን መረጥኩኝ፣ ኦኬ አልኩት። የምታዩዋቸው እነዚህ የምታዩዋቸው ፋይሎች የማያስፈልጉ ናቸው። ስለዚህ እዚህ ጋር መተን ቴምፖራሪ ፋይል ምናምን ክሊን ማድረግ ይኖርብናል ማለት ነው። ኦኬ ይሄ የመጀመሪያው ማጽዳት ያለብን ሁልጊዜም ዊንዶው 10 ላይ ስንጠቀም ማድረግ ያለብን ነገር ነው ማለት ነው፣ ዲስክ ክሊን አፕ። ሁለተኛው ደግሞ ስካን ነው ወይም ደግሞ ኤስኤፍሲ ስካን ነው የሚለውን ኮማንድ ሲኤምዲ ላይ ራን ማድረግ። ይሄኛው ለምን ይጠቅመናል ካል ኮራፕት ያደረጉ ፋይሎች ካሉ ሲስተማችን ላይ ሲስተም ፋይል ሊሆን ይችላል፣ ፐርሰናል ፋይል ሊሆን ይችላል። ኮራፕት ያደረጉ ነገሮች ካሉ እሱን ባጭሩ ክሊን ለማድረግ ወይም ደግሞ ኮራፕት ፋይሉን ለማስተካከል ይጠቅመናል ማለት ነው። ሁለተኛው ትሪክ ሲኤምዲ ላይ እንሄዳለን። እዚህ ጋር ራይት ክሊክ ራን አዝ አድሚኒስትሬተር እንለዋለን። ከዛ ቀጥታ ሲኤምዲ ይከፍትልናል ማለት ነው። ይሄው የስ እንለዋለን። እዚህ ጋር መጻፍ ያለብን ምንድነው? sfc/scan now የሚለውን ኮማንድ መጻፍ አለብን ማለት ነው። ይሄ ኮማንድ ለምን ይጠቅመናል? ኮራፕት ያደረገ ማንኛውም ነገር ካለ ከኮምፒውተራችን ላይ ክሊን ያደርግልናል ማለት ነው። ስካን የማድረግ ጥቅሙ ኮራፕት ያደረገ ነገር ካለ ያው ቬሪፊኬሽን አሁን 1% ነው የሚለው። ይሄንን እናንተ የምትጨርሱት ነው የሚሆነው። ጨርሱት። ሶስተኛው ኮማንድ ደግሞ ምንድነው? ክሊሪንግ ብራውዚንግ ዳታ ወይም ደግሞ ብራውዘራችን ላይ ያለ ሂስትሪ ጃንክ ፋይል ካለ እሱን ክሊር ማድረግ። እሱን ክሊር ለማድረግ እዚህ ጋር መጣችሁ ቀጥታ ለምሳሌ ይሄ ጉግል ክሮም ነው እየተጠቀምኩ ያለሁት። እዚህ ጋር ሞር ቱልስ ላይ ገብታችሁ ክሊር ብራውዚንግ ዳታ የሚለውን ክሊክ ታደርጋላችሁ። ከዛ ይሄው እነኚህ ዳታዎች በሙሉ አሉ ማለት ነው። የምትፈልጉትን ዳታ ኤኒ ታይም the last 24 hours ያለውን the last 24 hours last 7 days የመረጣችሁትን ክሊር ማድረግ ነው የሚሆነው ማለት ነው። ክሊር ትሉታላችሁ። እዚህ ጋር ያሉት ብሮዝ ያደረጋችሁት ምናምን ሳትፈልጉ የመጣው ባክግራውንድ ላይ ራን የሚያደርገው ነገር በሙሉ እዚህ ጋር ክሊር ይሆናል ማለት ነው። በዚህ መልኩ ክሊር ታደርጋላችሁ። ይሄ ስንተኛው ማለት ነው? ሶስተኛው ታስክ ነው መሰራት ያለበት የግድ። ሌላው ደግሞ አንዳንድ ጊዜ ዌብሳይቶችን ስንሞክር እምቢ ይለናል። እንግዲህ ከዚህ ጋር ከፕሮብሌሞችንም ኮንሲደር እያደረጋችሁ ማለት ነው። ሊገጥሙን የሚችሉ ፕሮብሌሞች ምን ናቸው? ምን ፕሮብሌም ሲገጥመን ነው ይሄን ኮማንድ መጠቀም ያለብን የሚለውን በተለይ ከዚህ በታች ያሉት እነዚህ ሶስቱ ሜንቴናንስ ትሪክ ናቸው ወይም ደግሞ በትክክል ፕሮብሌም ሲያጋጥመን የምንጠቀማቸው ኮማንዶች ናቸው። ሜክ ሹር ዳት ለምሳሌ የሆነ ዌብሳይት ይሰራላችኋል። አንዳንድ ዌብሳይት ግን እምቢ ይላችኋል ኢንተርኔታችሁ ወይም ብራውዘራችሁ። ስለዚህ ያን ጊዜ ምንድነው ቀጥታ ማድረግ ያለባችሁ? ipconfig/dns የሚለውን ኮማንድ መጻፍ። የት ላይ? ይሄው እዚህ ላይ ትመጡና ይሄንን ካንስል አድርገው የኔ ስለሚቆይ ከዛ ሲኤምዲ ድጋሜ ራን አድርግ ማለት ነው። ሲኤምዲን
ልክ ሲኤምዲ ሲከፍት ምን ታደርጋላችሁ እዚህ ጋር IP config /d የሚለውን ኮማንድ ትጽፋላችሁ ማለት ነው። ይሄ ሰክሰስፉሊ አጠፋለን ማለት ነው። ወይም ደግሞ ከዚህ በኋላ እንደዚህ አይነት ችግር አይገጥመንም። አንዳንድ ዌብሳይቶች ላይ የመስራት አንዳንድ ዌብሳይቶች ላይ ደግሞ ያለ መስራት ፕሮብለም አይገጥመንም ማለት ነው። ሌላው ፕሮብለም ደግሞ ታብሌት ሞድ ነው። ሰሞኑን እኔ ልክ ዊንዶው 10 መጥቼ ስከፍት ታብሌት ሞድ ሆኗል። ታብሌት ሞድ ሲሆን እንዴት ነው የሚያስቸግራችሁ የሚለውን እዚሁ ላይ እንየው። ታብሌት ሞድ ሲሆን ምን ይሆናል መሰላችሁ? ኮምፒውተራችሁ ትመጣላችሁ፣ ልክ ስትከፍቱት ምንም ነገር አክሰስ እንዳታደርጉ ያግዳችኋል። አንዳንድ ቦታዎች ክሊክ ሁላ አልሰራ ሊል ይችላል ማለት ነው። ስለዚህ ታብሌት ላይ ለምሳሌ ታብሌት ሞዱን ኦን ላድርገው። አያችሁት? እዚህ ጋር ተቀየረ። ከዚህ በኋላ እንግዲህ ይህንን ኤክስ አድርጌ ራሱ ብመጣ እንደዚህ ነው የሚሆነው። ወደ ዴስክቶፕ መሄድ አልችልም በፍጹም። ልክ እንደ ስልክ ታብሌት ነው የሚሆነው ማለት ነው ኮምፒውተሬ። ይሄ ችግር በሚገጥማችሁ ጊዜ ቀጥታ ሴቲንግ ላይ ትሄዱና አሁን ያደረኩትን አይታችኋል። ያንን ታብሌት ሞዱን ኦፍ ማድረግ ነው ማለት ነው። ወይም ደግሞ ጄኒዩን ዊንዶው የምትጠቀሙ ከሆነ እዚሁ ጋር ያስመርጣችኋል። ታብሌት ሞድ እዚህ ጋር ዩዝ ዴስክቶፕ ሞድ ኦልዋይስ የሚል ኦፕሽን ይኖረዋል። እሱን ትመርጣላችሁ። ወይም ደግሞ በእኛ ኮንቴክስት እዚህ ጋር መታችሁ ታብሌት ሞዱን ኦፍ ስታደርጉት ወደ ነበረበት ይመለሳል ማለት ነው ዊንዶው። ይሄ የሚገጥማችሁ ሌላው ፕሮብለም ይሆናል። ሌላው ቫይረስ ፕሮቴክሽን ነው። ይሄኛው ደግሞ በጣም አስቸጋሪ ነው እስካላወቅ ነው ድረስ። ሲምፕል ታስክ ነው፣ ነገር ግን እስካላወቅ ነው ድረስ አስቸጋሪ ነው የሚሆነው። ምንድነው የሚያደርገው? ሶፍትዌር ለመጫን ስትፈልጉ እዚህ ጋር የሆነ ኖቲፊኬሽን ይመጣል፣ ብሎክ ያደርግባችኋል። ለምሳሌ ወንደርሼር፣ ፓወር አይሶ የመሳሰሉ ላይሰንስ ኪውን ሃይድ ያደርግባችኋል ማለት ነው። ያኔ ቫይረስ ፕሮቴክሽን ላይ ገብታችሁ ቀጥታ ዊንዶው 10 ቫይረስ ፕሮቴክሽን ላይ ገብታችሁ ይሄ ሪል ታይም ፕሮቴክሽን ምናምን የመሳሰሉ የቫይረስ ፕሮቴክሽኖች በሙሉ ምን መሆን አለባቸው? ዲሴብልድ መሆን አለባቸው ማለት ነው። ዲሴብልድ መሆን አለባቸው። ኦኬ እኔ ኦልሬዲ ዲሴብል ሆኗል። ለዛ ነው እንደዚህ ያመጣልኝ ያለው። ቀጥታ ልክ እዚህ ጋር ስትገቡ ቫይረስ ፕሮቴክሽኑ ዲሴብል መሆን እንዳለበት ይነግራችኋል ማለት ነው። ወይም ደግሞ ማኔጅ ኢንሳይን ኦፕሽን ብገባ ይሄ ቫይረስ ኤንድ ፕሮቴክሽን የኔ ምን ስለሆነ ነው? ዲሴብል ስለሆነ ነው። እዚህ ጋር ልክ ዲሴብል አድርጉ የሚል ኦፕሽን ታገኛላችሁ። እሱን ዲሴብል ማድረግ ይኖርብናል ማለት ነው። አሊያ አይሰራልንም ማለት ነው። ይሄን ይመስላል የዛሬው ቪዲዮአችን። ከጠቀማችሁ ሰብስክራይብ፣ ላይክ ማድረግና እንዲሁም ደግሞ በቀጣይ እንዲሰራላችሁ የምትፈልጓቸውን ቪዲዮዎች ኮሜንት ላይ በመጻፍ አብረን መቀጠል እንችላለን ማለት ነው። ቴንክ ዩ